ይሄ ስልክ ማውቄ ምንድነው የሚጠቅመው ይፈይ ምን አረጋው ለይ ስልክ በጣም ባወኩት ቁጥር በጣም ተጠቀመዋል ምንም ለማያገበሬ ብሰጠውስ ምንም አይደለም maybe ሊደውልበት ይችላል ኮንቴንት ክሬተር ያረጋም ሶፍትዌሮችን አይጠቀም አይነግም ደንበኛ ያዝም ለኔ ግን ይሄ ሁሉ ነገር ነው ለምን አቆዋለሁ ለዛ ድብና አርግ ያቃለሁ ይሄን ካሜራ በጣም ባወቅነው ቁጥር በጣም እንጠቀማለን መልፈሳችንን ባወቅን ቁጥር ነፍሳችንን ሰውነታችንን ባወቅን ቁጥር ኢፌክቲቭሊ እንጠቀማለን ካላወቅን ግን የሚገርም መንፈስ ይዛን አሰራሩን ስለማናቅ አጌንስት ዛት መንፈስ እንሄዳለን አይሳካልንም ብዙ ሰዎች እኮ ከፍላጎታቸው ጋር ይገጫጫሉ ባንተ ውስጥ እኮ ያንተ ስኬት ጥራት እኮ ባንተ ውስጥ ነው ያለው አሰራሩን ብታቅ ጠባይ እንዴት እንደሚሰራ ብታቅ መንፈስ ምን እንደሆነ ብታቅ እንዴት ከሱ ጋር መገናኘት እንደምትችል ብታቅ ታሸንፋለህ ስለዚህ ሰው ልጆች ከሶስት ነገር ይተሰራሉ ከመንፈስ ከነፍስና ከስጋ መንፈሳችን ዋንኛው የማንነታችን ክፍል መንፈሳችን እናንተን ያገናኘን ስፒሪት ዛፉ ህንጻውን ሁሉ ነገር ያቆመው መንፈስ ነው መንፈሳችን ግን የሚሰራው እኛ ባሰብንለት ልክ ነው ዳህነኝ ካልክ ዳህ ያረጋል ፍሪንን ካልክ ፍሪ ያረጋል ሌባንን ካልክ ሌባ ያረጋል አስቀያሚን ካልክ አስቀያሚ ይሆናል አያልፍልኝም ካልክ አያልፍልም at the same time ይችላልው አቀማለኝ ምንም ነገር ማድረግ ይችላልው አምሮ ወይም ነፍስ ማለት ይችላል ማድረግ ይችላል ልክ እንደ መልካም መልካም መሬት አረም ዘራህበት ጥሩ ዘር ዘራህበት ያለቅልና ተው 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 ማክን በቆሎ ነው ዛሬ የሚፈልገው አረም አትዝራይ መንፈስም እንደዛ አሰራሩ ነው ሰውነትን አሰራሩ ነው ታቀል ቶሎ አታረጅ በሽታ አይዘ በተለይ ሶስቱን ስታገናኝ መንፈስ ነፍስና ሰውነት ሲገናኙ በዛ የምታደርገው ማንኛውም ነገር ኃይል አለ እግዚአብሔር ካንተ ጋር ቆሟል ማለት ነው ግን መንፈስ ወደዚህ ይሄዳ ነፍስ ወደዚህ ካለ ሰውነት ወደዚህ ካለ ትበጣጣሳለ ሶስቱን አንድ ማድረግ ነው ፓወር ያለ ሶስቱን አንድ ማድረግ ፓወር አለ ስለዚህ እነዚህ ነገሮች ማጥናት መቻል አለብን ጊዜ ሰጥ ጊዜ ሰጥ ብዙ የሚወሩ ነገሮች አሉ ሚዲያ ላይ ይወሩ ብዙ መታቃቸው ሰዎች ያወራቸው ባምለ ፈልገ በርብረ ማውቅ መቻል አለብን ምን እንደሆነ ለመረዳት ማለት እሺ አሁን ስለዚህ እንዴ ነው አክሰስ የሚደረግ ለምሳሌ ስፒሪቱን እንዴ ነው አክሰስ የምታደርገው ብዙ ነገሮች አሉ ለምሳሌ ምንድነው ስንበል ብቻ ነው ሌላ ነገር የምታስበውን ሐሳብ ተመልከ አምሮን ይሁን እንዴት ነው የሚያስበው ሌላ ሰው ሆነና ራስን ለምንድን ነው ጉዞውን ተመልከተ እንደ ሌላ ሰው ሆነስ ታይ ታይዋለ መንፈስ እንዴት እንደሚሰራ ታይዋለ ልብ እንዴት እንደሚመጣ ገባ መንፈስን መታገኝባቸው ብዙ መንገዶች አሉ እንደቅድም ፈጣሪ አንተን በራሱ መንገድ ሊያዋራ ይችላል ይቅር ማለት ለብቻ መሆን ገባ ነገር ለፈጣሪ መስጠት ይኖራልን በተለይ መገኘት አሁን ውስጥ መሆን አሁን ውስጥ አምሮን ካስቆ መንፈስ ይወጣና ይሄ ፕሮግራም የሆነውን አምሮን ጸጣ ሰኝቶ የሚገርም ለሰው ልጆች መረዳት የሚገርም ስራ ሊያሰራክ ይችላል ገባ ስለዚህ ብዙ መንገዶች አሉ አስክ ጎግል አድርግ እንዴት ነው መንፈስን ማወቅ የምችለው ዝምታ ይሻል ይቅር ማለት ለብቻ መሆን ፍጥረት ውስጥ መግባ ገባ ትንፋስ ላይ ማተኮር ጸሎት ማድረግ ጾም ማድረግ ሜዲቴት ማድረግ እነዚህ ነገሮች የማይታየውን የማይነካውን በሁሉ ነገር ውስጥ ያለውን ልብ እንዲመታ የሚያደርገውን መንፈስን እንድታቀው ያደርጋል መጥፎ ነገር በርብራ ትረዳው በአምሮ አታቆም ማየት ነው የምታይ ለምሳሌ በህይወት መኖርን እዚህ ጋር ፊልም ማድረግ ትችላለህ can you feel you are alive now can you feel it እንዴት ነው የሚሰማኝ how can i feel it feel it ያሩ ትልቁ ችግር እኮ ሰዎች they have a feeling problem ፈጣሪን የምታውቀው በfeeling መንፈስን የምታውቀው በማሰብ ሳይሆን በfeeling ቅዱስ ጳውሎስ ምን ያመሰለ if you want to know him feel after him you know feel ስታረክ በስሜት ነው የልብ ቋንቋ feeling emotion እዛ ጋር ወፍ የጮች ነው can you feel it ይሄን ጽገሬዳ can you feel it አየሩን feel ማድረግ ትችላለህ ስፔሱን feel ማድረግ ትችላለህ በተለይ ያኔ ደስ ይላል ሰላም ይሰማል ደስታ ፍቅር ይሰማል ያኔ ነው መንፈስ ጋር መገናኘት የምታውቀው ሰላም ደስታ ፍቅር ሲሰማ እግዚአብሔር ምክንያቱም አንተ ቅርንጫፍ ነህ እግዚአብሔር ግንዱ ነው ገባ ኮኔክት ስታደርግ ለከ ለዚህ ጋር እንደተገናኘች አምፖል ታበራለህ ይሄ ዓለም ግን ከዛ ይወስዳል ሶሻል ሚዲያው ይወስዳል ሙዚቃ ይወስዳል ፈጣሪን እንዳታስብ ያደርጋል you know what i mean that's the best answer
Thank you so much. ከልባር ጋር ሰግድ nice to meet you and ጥያቄዎቹ በጣም ስላንተ ብዙ ነገሮች ነግረውኛል ሌሎችም ተከታታዮች ካላችሁ ክብራትና ክብራን በመንገድ ላይ እየሄደን እንማማራለን ጥያቄያችሁን መልሳለን የሚከታተሉ ሰዎች ደግሞ ከኛ ውይይት ትምርት ይስዳሉ ስለዚህ ስልክ እናስቀምጣለን ወይም ቴሌግራም ላይ አውሩን እንገናኛለን ስላገኘው በጣም ደስ ብሎኛል የፈለኩን ያላ አግኝታል ያ ቦነስ thank you so much thank you bro all right